ይሄን ጥያቄ የምመልሰው ለተቃዋሚዎችም ለደጋፊዎችም ነው። ምክንያቱም ሁለቱም ወገኖች ናቸው። እኔ ህዝብ ነኝ፣ ሁልጊዜ ህዝብ ነኝ፣ አሁንም በፊትም ወደፊትም። እኔ ከማንም ድርጅት ጋር ግንኙነት የለኝም። ህዝብ ህዝብ ህዝብ፣ አስቴር አስቴር አስቴር፣ ፍቅር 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 ፍቅር፣ ኦክሲጅን ነው እሱን መመሪያ ይዛ መንገድ መነሻና መድረሻ ያለው አላማው የሚታወቅ መንቀሳቀሻ ነው። ማንኛውም ነገር መጀመሪያ ሆነ መጨረሻው እንዳለው ሁሉ ካጀማመሩ መንገዱ የተስተካከለ ካልሆነ መዳረሻው ጋር እንደማይደርስ ይታወቃል። ቦታው መድረስ ማይቀር ቢሆን እንኳን አንዳንድ ነገሮች በወቅቱ ካልተከናወኑ መዘግየታቸው ያልተከናወነ ያደርጋቸዋል። መነሻና መዳረሻዋን የሙዚቃ ዓለም በማድረግ መንገድ ሁሉ ጨርቅ የሆነላት አንጋፋ አቀንቃኝ አስቴር አወቅን ያክል ጠንካራ ሴት የለም። የ57 ዓመቷ አንጋፋ ሙዚቀኛ ዶክተር አስቴር አወቀ በአፍሪካ ላይ ቁጥር አንድ አቀንቃኝ መሆኗ በመነገር ላይ ነው። አስቴር አወቀ ዓለም አቀፍ ሽልማቶችን ሁሉ ሰብስባ መውሰዷ እየተነገረ ነው። በተለምዶ በየሁለት ዓመቱ አዲስ አልበም የምታስደምጠው አንጋፋው አርቲስት አዲሱ አልበሟ መለቀቅ ለአንድ ዓመት መራዘሙን መረጃዎችን ይዘናል። አንጋፋው አርቲስት አስቴር አወቀ በሰሜኑ በተቀሰቀሰው የእርስ በርስ ጦርነት ዙሪያ አነጋጋሪ አስተያየቷን ሰጥታለች። ውድ የደወል ኢንተርቴንመንት ቤተሰቦቻችንና ተከታታዮቻችን የቻናላችን ሰብስክራይበር ካልሆኑ ሰብስክራይብ የምትለዋን የመወዳጃ መድረክ በመጫን እንዲሁም የደውል ምልክቱን በመንካት የቤተሰባችን አባል በመሆን ትኩስና አዝናኝ መረጃዎችን ማግኘት ይችላሉ። የሚሰማችሁን ማንኛውም ሀሳብ በላይክና በኮሜንት ላይ ሀሳቦችን በነፃነት መግለጽ ይችላሉ። የሙዚቃ ስራዎቿ ከእያንዳንዳችን የህይወት ጓሮ ውስጥ የማጠፋው ከ3 በላይ አልበሞችን በመስራት የሀገሪቱን የሙዚቃ ሪከርድ በእጁ ያስገባችው የሀገራችን የፍቅር ተምሳሌት ዶክተር አስቴር አወቀ ከአፍሪካ ግንባር ቀደም ቦታ መያዟን ተነግሯል። ከሀገሩ አልፎ በዓለም ደረጃ ስሟ የገነነው ዶክተር አስቴር አወቀ በአፍሪካ በሚገኙ ምርጥ ሙዚቀኞች የመጀመሪያ ደረጃን መጎናጸፏን ሰምተናል። የዘሩት ነገር ሁሉ ፍሬ አፍርቶ ማየት የሰው ልጅ ሁሉ ተፈጥሯዊ ምኞት ነው። ከ40 ዓመት በላይ የሙዚቃ ንግስናዋን የደፋችው አንጋፋው የሙዚቃ ባለሙያ የረጅም ጊዜ ልፋቷን እና ጥረቷ አሁን ላይ ክብርና ሞገስን እያስገኝላት ይገኛል። አንጋፋው አርቲስት በማህበራዊ ገጿ ላይ ባሰፈረችው አጭር መልእክት በሽልማቱ በጣም መኩራቷን ገልጻ በሰሜኑ የሀገራችን ክፍል የተደረገ ያለው ጦርነት ጥልቅ ሐዘን ውስጥ እንደከተታት ይፋ አድርጋለች። በተለይ የአማራ ክልል አመራሮች የህዝባቸውን ደህንነት መጠበቅ ሲገባቸው በተደጋጋሚ ያሳዩት ቸልተኝነት የወሎ ህዝብ ለጅምላ ጭፍጨፋ ዳርጎታል በማለት አንጋፋ ሙዚቀኛ ቁጭቷን ገልጻለች። አንጋፋ አቀንቃኝ በሁሉ ለሚገኙ ተፈናቃዮች፣ አቅመ ደካሞች ድጋፍ የሚውል ከ30,000 ኩንታል በላይ የዳቦ ዱቄትና ከ20,000 ኩንታል በላይ ጤፍ በወሎ ለሚገኙ ተፈናቃዮች መላኳን ጨምራ ገልጻለች። አንጋፋ አርቲስት ስለ ወሎ ህዝብ በተናገረችው ንግግር ወሎ ለእኛ ሙዚቀኞች ልዩ ቦታ መስጠት እንገደዳለን። ባቲ፣ አንቺሆዬ እና አምባሰል ወለየዎች በያዜም ኑሮ ሙዚቃ ታሪክ ሆኖ ይቀጥል ነበር። ከወሎ ህዝብ ፍቅርና ሙዚቃን ከተማርን የተከበረ ህዝብ ነው። የአሸባሪ ወያኔ የበቀል ጅራፍ ሲያርፍበት መመልከት ልብን ይሰብራል በማለት ለመላው አድናቂዎቹ አስተላልፋለች። የፌደራሉም ሆነ የአማራ ክልል መንግስት ለህዝባቸው ደህንነት ጠንክረው ሊሰሩ ይገባቸዋል በማለት መልእክቷን አስተላልፋለች። አንጋፋዋ የሙዚቃን የዜማና የግጥም ደራሲ ክቡር ዶክተር አስቴር አወቀ በመጪው ሰኔ ላይ አዲሱን አልበሟን ለመልቀቅ መዘጋጀት ላይ እንደምትገኝ የታወቀ ሲሆን ከዚህ በፊት በየሁለት ዓመቱ የምትለቀው አልበም ግን በአንድ ዓመት የዘገየ መሆኑን ገልጻ ይህም የሆነበት ምክንያት ደግሞ ተደራራቢ የስራ ጫናዎች መብዛታቸውን በምክንያትነት ተገልጿል። ውድ የደወል ኢንተርቴንመንት ቻናል ተከታታዮች ለዛሬ የያዝነው መረጃዎቻችን እነዚህን ይመስሉ ነበር። የሚሰማችሁ ማንኛውም አስተያየት ላይክ እና ኮሜንት ላይ ሀሳቦትን በነፃነት መግለጽ ይችላሉ።